ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ቲዩብ ድረገጽ ተመልካቾቻችን፣ እንደተለመደው ዛሬ አሪፍ ድምጻይ ይዤላችሁ መጥቻለሁ። ከምን እንደማስተዋውቅ ግራ ቢገባኝም ምክንያቱም በጣም ብዙ ዘፈን ነው የዘፈነችውና ለማናቸውም ድምጻዊት ኩኩ ሰብስቤ ኢትዮ ቲዩብ ስቱዲዮ መጣለችና ኩኩዬ እንኳን በሰላም ወደ ኢትዮ ቲዩብ ድረገጽ ወይም ስቱዲዮ በሰላም መጣሽ። እንኳንም ጋበዝከኝ ጆሲዬ፣ በጣም ደስ ብሎኛል ከእናንተ ጋር በመሆኔ። እንግዲህ ኩኩዬ ለረጅም ጊዜ ከሀገር ወጥተሽ ቆይተሽ ነበር። ከዛ በኋላ 14 ዓመት ይመስለኛል አሜሪካ ቆይተሽ ተመልሰሽ ገባሽ። ሰሞኑን ደግሞ መጥተሻል። በመሀል ብቅ ጥልቅ የምትይ ከሆነ ምን እግር ጣለሽ አሜሪካን? የአሁኑ ጊዜ የመጣሁት ልጅን ትምህርት ቤት ለማስገባት ነው። አንደኛው ካሌብን ካሊቢየን፣ ሌላው ደግሞ የአክስቴ ልጅ ስለምትዳር ለእሷ ሰርግ ልዘፍንላት ቃል ስለገባሁኝ። ሰርጉ ያለፈው ሳምንት ነበረ። ለእሷ ለሁለቱም ነው የመጣሁት። እና ሰርጉ አለፈ፣ ካሊቢየም ትምህርት ቤት ገባ። እንዴት ነበር ሰርጉ? ደስ አለኝ። የካሊቢየም ደስ ብሎኛል፣ ግን የመጀመሪያ ጊዜ ስለሆነ ተለያይተን ስለማናቅ በጣም እየናፈቀኝ ነው። ካሌብ እዚህ ነው የተወለደው ካልሳሳትኩ? አዎ፣ እዚህ ተወልዶ እስከ 7 ዓመቱ ድረስ አደገና ከዛ አዲስ አበባ ይዤው ሄድኩኝ። እዛ ነው ያደገው። እንዴት ነበር እዛ? ለካሌብ አስቸጋሪ አልነበረም ከዚህ ወደዛ? ላንቺስ ቢሆን ቆይተሽ ነው የሄድሽውና? ለእኔ የሄድኩበት ምክንያት ነበረ። እናቴን አሟት ነው የሄድኩት ከዚህ ሲሄድ፣ እና በድንገት ነው የሄድ ነው። ካሌብንም ይዤው መሄድ ነበረብኝና ለእናቴ ስል አዲስ አበባ መኖር ነበረብኝ። ምክንያቱም የሷ አልዛይመርስ ነበር በሽታዋና የሚጠብቃት ሰው ከቤተሰቡ ስለሚያስፈልግ እኔ ነበርኩኝ የሄድኩት። እህቶችም መጥተዋል፣ ግን ኖርኩኝ እኔ እዛ። በቃ ጠቀለልኩና ገባሁ ካሌብን ይዤ። ግን ያ መሄዴ ለመልካም ነው የሆነው። አንደኛ ትልቁ ነገር የእናቴ ምርቃት አግኝቼበታለሁ በማስታመም ይሷል። ሁለተኛ ነገር ልጄ ደግሞ ባህሉን አገሩን እንዲያቆኑ አደገልኝ። ሌላው ሶስተኛ ነገር ደግሞ በስራዬ ላይ ጠቀመኝ። ምክንያቱም ዘፋኝ ብዙ ዘፋኝ ከኢትዮጵያ ነው ሊኖር የሚገባው ባይነኝ። እኔ መቼም ስለ ራሴ ልናገር ለእኔ ጠቀመኝ ነገሮች ስላሉ ነው። እዚህ ሀገር ሆኜ ግጥም መላላክ፣ ዜማ መላላክ የልብህን አያደርስም እና እዛው በቦታ ላይ ሆንክ እንደሆነ ነው ስራውም የሚቀናው። ምክንያቱም እዛው ደራሲዎቹ አሉ። አንድ ነገር ቢበላሽ፣ አንድ ነገር ቢጎል፣ ይሄን ከዚህ አድርግልኝ፣ ይሄን ከዚህ አድርጉልኝ ብሎ ለመስራት ይመቻል እና ለእኔ ለስራ ተመችቶኛል አዲስ አበባ መሄዴ እና በብዙ ነገር ነው የጠቀመኝ። ወደ ስራዎችሽ እዚህ ከመጣሽ በኋላ እና ምክንያቱም እኔ የሚገባኝ እዚህ ሀገር ከመምጣትሽ በፊት ነው ያንቺ በጣም ደስ እያለሽ የምትሰሪ የነበረው ሙዚቃን ሀገር ቤት። እዚህ ከመጣሽ በኋላ ብዙ እንደተቸገርሽ አውቃለሁ። እንዳልሽው ገጣሚዎችንም እንደ ሙዚቀኞችን ማግኘትም በጣም እንደሚከብድ አውቃለሁ። እሱ ላይ እንመለሳለን። ግን እኔ ማወቅ የምፈልገው የካሌብ ልክ እዚህ ከተወለደ በኋላ ብቻሽን ያሳደግሽው? አዎ። እሱ ደግሞ ከባድ ነው። ሲንግል ማዘር። ሲንግል ማም። ለምን መሰለሽ የእውነት እናውራ ከተባለም አሁን ትንሽ በቁጥር በዛ ያለ አሜሪካን የሚኖር ኢትዮጵያን ሴቶች ሲንግል ማም ናቸው። እንደው ስፔሲፊክ ዳታ ባይኖረን እንዴት ነበረ? አንደኛ ምን ይታያል መሰለሽ፣ እዚህ ፍራስትሬት አድርገው ወደ አገር ቤት ልጃቸውን የመላክ ነገር አለ እና እስቲ ንገሪን እንዴት ነበር? ምናልባት ትምህርት ሊሆን ይችላል። ልጅ መቼም ከቤተሰቦቹ ተለይቶ ማደግ የለበትም። እነሱ እንግዲህ ደግሞ የላኩበት የተለያየ የራሳቸው ችግር ሊኖር ይችላል። በሰው ላይ ለመፍረድ ሳይሆን እንደኔ ግን ምንም ሰው የሰው ልጅ ቢቸገር ከልጁ ተለይቶ ሊኖር አይገባውም። የእናት ፍቅር በጣም ኢምፖርተንት ነው ለልጆች በጣም እና እኔ ካሌብን ሳሳድገው እዚህ ሀገር እስከ 6-7 ዓመቱ እናቴ ነበረች፣ ሞግዚት ነበረው። ኮንሰርት እንኳን ሲኖር ወይም የትም ቦታ ስወጣ ለረጅም ጊዜ ለዘፈን አልሄድም። ለረጅም ጊዜ ጥየው እናቴም ብትኖር ግፋ ቢል 15 ቀን ነው የምቆየው እንጂ ተመልሼ ወደ እሱ ነኝ። ምክንያቱም
እኔ ምናፍቀዋለሁ ልጄ እናቴ እንኳን ብትኖር ናፍቆኝ እንዲቆየኝ አልፈልግም በተቻለ መጠን ከተቻለ እንደዛ ነው ካሌብን ተለይቼው አላውቅም እስከ አሁን ድረስ እና ከዛም ደግሞ አዲስ አበባም ስንሄድ የእናቴ ፍቅር በጣም ነበረው በየህት ያክስቶቹ ያጎቶቹ ሁሉ ፍቅር ያባቱን ፍቅር ነበረው ኢምፓክት እና በጥሩ እንክብካቤ ነው ያደገው እዚም ከዚም አዲስ አበባ ስንገባ ደግሞ የጠቀመኝ ሌላ ምንድነው በዘመድ አዝማድ መካከል በጎረቤትም ጭምር እኔ ከጎረቤት ልጆች ጋር ነው ኳስ ጨዋት ድሮ ኮባ ቆርጠን ሽግጥ ሲገሰራ አዎ በየ ስንጫዋ ሲጫዋቱ እኔም ለጠጠር ሲጫዋቱ ወንዶኛም እንደዚሁ ፉየገላ ምን ስንል የፈረንጆን ጨዋታም እንዳለ ሆኖ ሁሉ ጊዜ ከሰፈሪች ልጆች ጋር ምንም ሲጫዋት ነው ያደኩት የፈረንጆ ጨዋታ ስለ የትምርት ቤት ጨዋታዎች ቢሆኑም በጣም ደግሞ ያ ባህላዊውን ነገር መሰረት አድርጎ ካሌብ ደግሞ በሱ ነው ያደገው ሁሉ ጊዜም ቢሆን እና አብሮ ማህበራዊ ኑሮን ደግሞ ለመደልኝ ባገሩ አማርኛ ቋንቋውንም ቋንቋውን ይችላል ያነባል ይጽፋል እና በእንደዚህ አይነት ሁኔታ ነው ያደገው በፍቅር ትየጋሸ ብሎ አክብሮ በባኮን እግዚአብሔር ይስጥልኝ አንቱ አንቺን ለይቶ እና አንድ ልጅ ፍቅር ብቻ ሳይሆን ስርዓትንም ፍቅር ከስርዓት አብሮ ነው የሚሄደው አብሮ የሚካሄድ ነገር ነው ያን ሁሉ እያንዳንዱ ቤተሰብ ካደረገ እግዚአብሔር ሲባርከው ነው ሁሉም በላይ ከሁሉም በላይ እዚህ ሀገር 14 አመት ስትቆይ የነበረው ያንቺ የሙዚቃ ህይወት ምን ይመስል ነበር የአሜሪካን ሀገር ህይወት ደግሞ ደስ የሚለው ምንድነው የምትፈልገው ነገር በቀላሉ የምታገኝበት አገር ብዙዎቹን ኢትዮጵያውያኖች የቻለ አገር አሜሪካን ሀገር ለብዙዎቻችን ጥሩ አገር ሆኖ ኖረንበታል የኖርንበትም ነው ብዙ ሰው የኖረበት ነው እኔ ለኔ የደግ አገር ነው አሜሪካን ሀገር ብዙ ጌታው ደሃው መኖር የሚችልበት አገር ደስ የሚል አገር ነው ነው ወደዋለው አሜሪካን ሀገር ጠልቼው ማላቀም በኖርኩበትም ጊዜ ሬስቶራንትም ሰርቻለሁ በየኮንሰርቱ ዞሬያለሁ ብዙ አገሮችን አይቻለሁ እና በጥሩ ሁኔታ ያሳለፍኩበት ሀገር ነው ልጄ ነው ልጅ ያለው እናቴ ኖራለች እዚህ ዘመዶቼም ልጄን አሳድጌበታለሁ ከዚህ በለጠ እንግዲህ ምን ይፈልጋልና እዚህ ያሉትን ኢትዮጵያውያን እራሱ ማስደሰቴና መስፈን ይለነሱ ደግሞ ያስደስተኛል እዚህ ባለው ሁኔታ አገሬ ስጋባ ደግሞ የኢትዮጵያ ደግሞ ክራውድ ደግሞ ልዩ ነው ደግሞ ያ መሰረቱ ስለሆነ አሁን ማተላምደናል እኔ ከነሱ እንኳን ተለይቼ ለመኖር የምችል እስከማይመስለኝ ድረስ እስከማልች ድረስ ምክንያቱም ህዝቡ በጣም ነው የሚያቀኝ መንገድ ላይ ሲሄድ ሁሉ ኩኩዬ ኩኩዬ ሃይ ምን ያውቀውኛል አብሬያቸው ነኝ እና አብረነን ያለ ነው እና ደግሞ የሚገርም ነገር ወረትም የለውም አይሰለችህም በየክለብም ብንዘፍን ምንም ብል ሁሌ አዲስ ነው ሁሌ ሙሉ ነው ክለብ ሙሉ ነው ሰው ደስተኛም ነው በዘፈን ላይ በጣም ሰው ጥሩ አቀባበል አለው ደስ የሚል እና ያከብሩሃል ይወዱሃል እንነሳ ፎቶግራፍ ፈርሚልን ምንም ይሁሉ ደስ ነው የሚለው ጨርሶ በጣም እጅግ በጣም ነው ደስ የሚለኝ አዲስ አበባ በመልሴና መኖሬ ግን ኢትዮጵያ ልክ እንደተመለሽ ኤልያስ ማገኘሽ ኤልያስ አቀናባሪውን ኤልያስ መልካው ታላቅ ሙዚቀኛ ነው ኤልያስ አዎ ከዛ በኋላ ምን እንደም ኩኩ ምን ብላ ታወራለች ይባላል የዛኔ እንደ አዲስ ኢነርጂ ከሱ ጋር ተሰራ እንደ አዲስ ኢነርጂ ሆኖ ሰው ላይ በደንብ መሰማት ጀመርኩኝ ስለሱም ደግሞ አርተሻጠኝ ይባላል እስቲ እውነት ነው እዚ ሀገር አሁን ቀደም እንደ ጥሩነቱ እንደነገርኩ ሌላ ትንሽ ነገር አሜሪካን ሀገር ቅር የሚለኝ ለዘፋኝ ለኔ ጥሩ ያልሆነልኝ ቦታ አለ ምንድነው እንደ ቀደም እንዳነሳሁት ነው የግጥም ደራሲ ስለሌለ የዘፈን ደራሲ ቢኖሩም እነሱም ቢዚ ናቸው ብዙም አይደሉም እንደ ኢትዮጵያ አይደለም እዛ እንዳሉት አይደለም እዛ ቅርብ ለቅርብ ሆነ የምትሰራበት ሁኔታ ስላለ ያ ጎዳኝ አሜሪካን ሀገር የምፈልገውን ደረጃ ለመድረስ አልቻልኩኝም ከልጅ ማሳደግ ጋር እንዴ ከቀላል እኮ አይደለም ከቤት ጽዳት ጀምረ ከምኑ ከጉዳይ አንቀኑ ያልቅብሃል እንኳን ሌላው ቀርቶ ሁሉንም ነገር ስታደርግ ዘምል አንድ ሌላ ነገር ደግሞ
ጥቅም ያለው ነገር ምንድነው? ሌላም ሰው ይሰራልሃል እኮ ስራ። አት ሊስት ምግብ ተሰርቶ ይጠብቀሃል፣ ልብስ ታጥቦ ተተኩሶ ይጠብቀሃል። ያ ሁሉ ሰዓትን የሚወስድልሃል፣ ሪላክስም ያረጋሃል። ትንሽ ሩጫው ራሱ በኃይል ጎበዝ መሆናለብ። እኔ ደግሞ ስፈጠር እንዲህ በጣም የሩጫም ሰው አይደለሁ ሲፈጥረኝ እና አገሬ ነው የገባሁት አዲስ አበባ ላይ። ትክክል ነው። በቃ አሁን ከዚህ በኋላ መሯሯጥ አልፈልግም። ብችል ሪላክስ አድርጌ ለመኖር ነው ፈልገው፣ እንደ አዲስ አበባ አይነት ኑሮ። ያን ነው የምወደው የምፈልገው። እኔ አንድ ደስ አላለህም? ደስ ብሎኛል በጣም። አይ ይሄ የምልሽ የሚታወቅ ነው። በጣም ረጋ ያልሽ ነሽ፣ እርጋታ የተሞላብሽ ነሽ። ምንም ጥርጥር የለውም። የአንድ መጠየቅ የምፈልገው ምንድን ነው፣ ሙዚቃዎችሽ በብዛት ስለው ናቸው ልበል? ልክ ያ ደግሞ ያንቺን ባህሪ ይገልጻሉ ማለት ይቻላል? እውነት ነው። ለምሳሌ እምባ የሚለው የኤልያስ ሙዚቃዎች እነኚህ ትዝታዎቹ አልበም በሙሉ አሁን እሱ እንግዲህ እንደውም አንድ የድሮ ደራሲ ምን ብለውኛል፣ ለትውልድ እንደ ድልድይ መሸጋገሪያ ነው የኩኩዝ ትዝታዎች የሆኑት እነኚህ አሉ። ምክንያቱም ሁሉ ዘፋኝ ከዛ ቅኝት ውስጥ አይወጣም። የአማርኛ ዘፈን ጠቅላላውን ትዝታ አንበሳል፣ አንቺ ወየና ባቲ ነው ሁሉም ተሰርተዋል። በሙሉ ሁለት አይነት ትዝታ ነው የምዘፍነው እዛ ላይ ማይነር ሜጀር በሁለቱም ነው የምዘፍነው ትዝታን እንኳን እና በሙሉ ለስላሳ ዘፈኖች ናቸው። በጣም ቆንጆ ነው። ከሁሉም በላይ ደግሞ ያሳመረው ይልማ ገብራል ግጥሙ መጽሐፉ ነው። ግጥሞች ተቀይረዋል እዛ ላይ በሙሉ ሁሉም አዲስ ግጥም ነው። ስቱዲዮ ነው። በአዲስ ስራ በአዲስ ጊዜ ነው የተሰራው። በዚህ ጊዜ ሲሰራ እና በድሮ የተሰሩት አንዳንድ አይደሉም ጥራታቸው እና ጥሩ በጥሩ ኳሊቲ የተሰራ ስራ ነው። በጣም ያምራል። በህዝብም የተወደደ ነው። ግን ስሎ ዘፋኝ ብቻም ደግሞ አይደለሁኝም። አሁን እንደምታየውን ሰበቤ ስሎ አይደለም። ሰበቤ ያው በጣም የተንቀለቀለ ዘፈን አያምርብኝም እኔ ወይም እንደው አሁን እንዴት አይነት ልበለ የኔ ለብቻው ነው። እንደሱ አይነቶች ደግሞ አሉ። ሌላ ሪትም ከችክችካም ሌላ አሉ። ዙካ አለ። እንደነኛ አይነት ሪትሞችም ይስማሙኛል እና ስሎ ዘፋኝ ብቻም አይደለሁኝም። ግን ስሎ ብዙ ያምርብኛል ከሌሎቹ ለማለት ነው። እስቲ ወደ ዘንድሮ መቼስ የኢትዮጵያ የሙዚቃ ኢንዱስትሪ እናምጣና የአልበሞች ለምሳሌ አሁን 14 13 ሙዚቃዎች በአንድ አልበም ላይ ይካተታሉ። ከዛ ግን አንዱ ነው መጥቆ የሚወጣው ወይም አንዱ ነው የሚሰማው። ይሄ ድሮ እንደዚህ አልነበረም። እንደው በራሱ ስሜት ነበረ ሁሉንም የሚያደንቀው። ግን አሁን ግን ከ14ቱ አንዱ በጣም ምንድን ነው ነው የምትይው? አንዱ ይሰማል። ምሳሌ መጥቀስ እንችላለን። ለምን ምንድን ነው ብለሽ ታስቢያለሽ? ያ ምክንያቱ ልክ ነህ። በጣም ትክክል ነው ያልከው። ምክንያቱም እኔም የሚሰማኝ ነገር ነው። ድሮ 14 ዘፈን እኮ አይወጣም፣ 10 ብቻ ነው ከሴት ላይ የሚወጣው። ሰውንም ግራ የምናጋባው ይመስለኛል። የ14 15 ዘፈን የቱን እንደሚወድ የቱን እንደሚጠላ ለማወቅ እስከሚቸግረው ድረስ እናበዛበታለን። ስለዚህ 10-12 ዘፈን በቂ ሆኖ አግኝቼዋለሁ በራሴ በኩል። ከዚህ በኋላ ብሰራ ከ12 ዘፈን በላይ አልዘፍንም። በቃ ሌላው ትርፍ ነው። 10ም በቂ ነው። ጥሩ የተጠራ ነገር 10 ለማዳመጥም ይመቻል። አለበለዚያ 14 15 በጣም ብዙ ነው። እውነት ነው። እና ግራ ይገባዋል። ደግሞ የዘፋኙ መብዛት ሰውን የትኛውን ጥራት ያለውንም ለመለየት ተቸግሯል። ብዙ ዘፋኝ አለ፣ ሙዚቀኛ ነው ትንሽ። ሁሉ ሰውን ግራ ያጋባል። እና ምክንያቱ ምን እንድን ነው ብለሽ ታስቢያለሽ? የመብዛት ነው። በዚህ ዓለም እየተሯሯጠ ነው። በዚህ ሁሉ ሩጫ ላይ ሁሉ ዘፋኝ ኖሮበት ጊዜ ውሳለሁ። የድሮ እኮ በጣም ጥቂት ነው እኮ ዘፋኙ፣ ብዙ አይደለም። እና ሁሉም ሲበዛበት የትኛው ጥሩ የትኛው መጥፎ እንኳን እንደሆነ አንዳንድ ጊዜ የማይለይበት ደረጃ ላይ ሲደርስ ይሆናል። ግን የሚገርም ነገር ሰው ግን ዞሮ ዞሮ ያውቃል። እና ለምን የድሮ ዘፈኖች ይወደዳሉ? ዝም ብለህ ስታስበው እንዴ ምንድን ነው አዲስ ነገር ለምን ሰው አይወድም እላለሁ ሁል ጊዜ። ያለፉትን ብዙ ዓመት የተዘፈኑ ስራዎች ነው አሁንም የሚወደዱት። እና ምናልባት ለራሴም ገና ሚስጥር ነው የሆነብኝ ይሄ ነገር። ምን ቢሰራ ነው? እንዴት ነው? የቱ ጋ ነው?
የጠፋ ነገር አለ የቱ ጋር ይሆን ብዬ ገና አላገኘሁትም እሱ የዱሮ ነው በጣም የሚወደደው ግን እኔ ራሴ ዱሮ ነው ሞድ ይገርማል እና እንግዲህ ግን ደሞ አልፎ አልፎ ይመጣል ጥሩም ደሞ የሚሰሩ ብዙም ዘፋኞች አሉ ሁላችንም በየጊዜው መንሰራው ውስጥ የሚወደድ ነገር አለ አንዴ እስከሚገናኝ ድረስ ነው የራሳችንን ስታይል ሰው የሚፈልግብንን እስከምንስ ድረስ ይመስለኛል እንጂ ያው ስሜቱ ያው ነው ብቻ እንዳለፈው ጊዜ እንደ 30 አመት 20 አመት በፊት እንደሚሆነው ሰውንም አይጠበቅበትም አሁንም እንዲህ እንዲሆን ምናልባት አመለካከቱ የተለየ ነው የራሳቸው ሊሆን ይችላል አዎ የእንደውም አንድ ምክንያት የሚጠቀሰው ደግሞ የቴዲ አፍሮ ከመጣ በኋላ ነገሮች ተቀይረዋል ወይም ደግሞ ይሄ የለውጥ ማዕበል አምጥቷል ቴዲ አፍሮ ከመጣ በኋላ ይባላልና ቴዲ ላይ ያለሽ አስተያየት እንዴት ነው ቴዲ እንት ነው የተለየ ልጅ ነው እሱ ዘፋኝ ብቻ አይደለም መልእክተኛም ነው ቴዲ እና እውነት ነው ብቻ ቢሆንም ቴዲ ሁሉ እኮ ዘፋኝ የተለያየ አይነት እኮ ችሎታና የተለያየ አይነት አዘዘም ድምጽ አወጣጥ ግጥም የተለያየ አለው እና የቴዲን ወዶ ብዙም ሰው ደግሞ ሌላም ወደድ እኮ ይቻላል ያን እሱን ብቻ ወዶ መቅረት የለበትም ሌላው ሰው ሌላውንም ወደድ አለበት የተለያየ ሰው የተለያየ ዘፋኝን ማድነቅ አለኛ ደግሞ ሌላ ችግር ያለብን ልንገር ማወዳደር አንዱን መጣል አንዱን ማንሳት አንዱ ሲመጣበት መጣበት አንዱ ሲመጣባት መጣችባት በቃ እንደዚህ ልታደርጋት ነው ይሄ መቅረት አለበት እምትወደውን ዘፋኝ እንደሱ አድርገህ መጣጣልም የለብህም አን መጣችባት መጣበት ምንድነው ይሄ ሩጫ አይደለም እኮ አርት ነው እና በፍቅር የሚሰራ ስራ ስለሆነ ሌላውን ቢመጣ ሌላውን ማድነቀ የነበረንም ይዘ ሞደል መቻል አለበት በያምናሉ የዘውነተኛ ዘፋኝ አፍቃሪ እንደዛ ነው ማስ ዘፋኝ ሞደል ይቻላል ግን ሁሉ ጊዜ ራሱ ሰው አፎካክሮ ዘፋኞቹንም እንዲጣሉ የሚያደርገበት ሁኔታ አንዳንድ ሰው ይፈጥራል ሁሉ ሰው አይደለም አንዳንድ ሰው ላይ ያለው እንደዚህ አይነት ነገር ይሄ ጥሩ አይደለም በቃ ቴዲ መጣት እንደዚህ ሆነ ሊያረጋው ነው ከሌ መጣባት እንደዚህ ልታረጋት ነው ነው እና ሁሉም መወደድ ይችላሉ በየተለያየ አይነት አዘፋፈናቸው በያምናል ወርገጥ ነው ቴዲ ሙዚቃውን ወደ ሌላ ቀይሮታል አሳድጓል ሙዚቃ አዋቂ ነው ምን ይጠረጠራል ሱነት ነው እንግዲህ ሁሉ ሰው አንድ አይነት አይደለም ስለ ቴዲ አፍሮ እንግዲህ ካወራን ደሞ ቴዲ አፍሮ ግጥምና ዜማ ሰጥቶሻል በርግጠኝነት ምን ያህል ሰጠሽ አንድ አምስት እንደዚህ ሰጥቶኛል ቴዲ እንግዲህ ለምሳሌ የኔ ለብቻው ነው የበረሃ ስደተኛ እንደዚህ የመሳሰሉት የሱ ናቸው አዎ የኔ ለብቻ የሚለው በጣም አዎ በጣም ተወዶ ነበር ያው ነው ለማናገር ወደድ ነው እንግዲህ ድሮ ምን እናደርግ ነበር መሰለሽ ዩቲዩብ እንግዶች ሲያመጣ ከህዝብ ነበር አስተያየት ጥያቄ ሰብስቦ የሚያቀርበው ዛሬ ግን አንድ ስፔሻል ጥያቄ ከማህሌት ትባላለች ከዚህ ቨርጂኒያ ስፕሪንግፊልድ የጠየቀችሽ ጥያቄ በጣም ስታይሊሽ ነሽ ከድሮ ጀምሮ ነው አንስታ ይሄ ከእንትና ጋር ያደቀው አለ አይደል ከሱ ጀምሮ አሁንም ልክ እማትጠገቢ ነሽ እና ያኛው ከምን የመጣ ነው ራስሽን በደንብ ነው የምትጠብቂው ነው የምትለው ምንድነው ሚስጥሩ ነው እግዚአብሔር ስትልኝ እኔ ምንም ራሴን ጠብቅ ያላቅም ሪሊ በእውነት ኤክሰርሳይዝ መሰራ ሰው አይደለሁኝም አበላለም እንደፈለኩ ነው እንጃ እንግዲህ ጥሩ ነሽ ካላችሁኝ ከእግዚአብሔር ነው እንጂ ምንም ማደርገው ነገር የለም ምንም በቃ ሰው የሚያደርገው እንደውም ከሰው ብዙ ሰዎች ለራሳቸው በጣም ብዙ ተጨንቀው ያደርጋሉ ብዙ ነገር እኔ አላደርገውም ውሃ እንኳን በደንብ አልጠጣም አንዳንድ ይረሳለሁ እንደው ከላይ ተሰጠኝ ጸጋ ነው ውሸቴን ነው አውቄ አንድ ድሮ የዘፈናችሁታል አንቺና ለማየው ውሸቴ ከዛ ማህሙድም ዘፍኖታል ባል ያን ዘፈን እንግዲህ አይነሽ የማን ነበር ግጥምና ዜማስ እንዴትስ እንደዛ ሊሰራቻ ኡይ እንንጃ ግጥምና ዜማው ማን እንደሆነ እኔ በዛን ጊዜ መቼ ግጥምና ዜማ እኔ ኮዘፈን ለጨዋታ ነው ድሮ እንጂ እንደዚህ አስተካክየ ግጥም ደራሲ ምናምን ብያላቀለ ማን ቀድሞ ዘፈን
ቀሩ ገብከ እኛ እኔና ለማየው ይመስለኛል ለቀደም ነው በዛ ደግሞ ማህሙድ ዘፈነ ግን የሁሉም ጥሩ ነው ቆንጆ ነው ማህሙድ መንገድ አይነሽ እኛም ያምራል ያልኩ ቀደም እሱ ነው በተለያየ አይነት ያምራል ወሰደ ሁለቱም ያምራል ግን ያንን ዘመን በጣም ይስታረጋለሽ ኩኪ አሉ አዎ ምንም የሚደረጉ ነገሮች ማለት አሉ ለሰው ልጅ መቼም ትዝታ አለው ብዙ ግን እኔ የበኋላ ብቻ ያሰብኩ መኖር ምወድ ሰው አይደለሁ የዛሬ ነው በቃ ነገ ደግሞ ሌላ ቀን ነው በየል እንዳስብ ነው ፈልገው ያ ትዝታዎች እንዳሉ ጥሩ ሆኖ በቃ ደስ ይላሉ በጣም ትዝታ አለኝ ብዙ ጥሩ የከዛ ደግሞ ወደዚህ ለመልሰሽና የ ዘንድሮ እንግዲህ የሙዚቃ አልበሞች በኢትዮጵያ ፋብሪካ ተንተርሰው ያሉ ይመስላሉ ሁሉ ነገር ስፔሻሊ እንደው በቢራ ፋብሪካዎች እንደውም ያሉት አልበሞች ሁላ የቢራ ፋብሪካ እንትኖችን ስፖንሰርነት እየጠበቁ ያሉ አሉ። መለሽ ሄሎናው የኢትዮጵያ ሙዚቃ የቢራ ፋብሪካዎች ላይ ወደቀ ማለት ነው ይሄ እንዴት ታይዋለሽ? አዎ ደስ አይለምነትህ ነው ግን ደሞ ምን ይደረግ ትላለህ አንተስ ምን ቢሆን ይሻል እንዴት ይሁን ምክንያቱም እንደምታየው ነው ኮፒራይት አይጣበቅም ወዲያውኑ ነው የሚባዛ ወዲያውኑ ወጥቶ ዘፈን ሙሉ ዘፈን ማውጣት ተስፋ እስከሚያስቆርጥ ደረጃ ነው የደረሰ ነው ለዚህ ነው ነጠላ ዜማዎች ብዙ የሚበዙት በነጠላ ዜማ ደሞ አንድ ሳንቲም አናገኝበት ታውቃለህ ግን ሁሉ ግዜ ራስን ማሻሻል ስላለብህ እዚህ ነኝ ያለው እዚህ ደርሻለሁ እንዳይሰለቻችሁ አለሁላችሁ እንዳይሰለች ስጦታ እኮ ነው መሰጠው ይሄ ስጦታ ምን ሰጠው ዘፈን ነው እንጂ ምንም አይነት ጥቅም ለዘፋኝ ነው የለውም ነጠላ ዜማ እንግዲህና ሙሉ ዘፈን ኮንሰርት ምናምን ሙሉ ዘፈን ለመስራት አው ግን እንዴት ነው አልበም ሰርተ መኖር እኮ አለብን ኮንሰርትስ ቢሆን እንደ አልበም ይሆናል እንዴ ሙሉ ዘፈን የመሰራቱ ነገር እየተዳከመ ሊሄድ ነው አልበሙ ላይም ኩኩኩ የቀደም እንዳልኩሽ ነው ከ14ቱ አንዱ ነው የሚደመጠው አዎ ግን ደግሞ ኢቭን ሙሉንም ቢያዳምጡ መወደድ ነው እንጂ እኛ የዱሮውን ያህል ተሽጦ ላንተስ ገበያ ያመጣሉ ማንስ ነው ሙዚቃ ቤቶቹም እኮ ከማርኬቱ ወጥቷል ማንንም ይወስደው ሙዚቃውንም ይወስድ እኮ ድሮ እኮ ስንት ሙዚቃ ቤቶች ነበሩ እሱ ላይ ለመጣለም ብሎ አዎ እነሱ ሲወስዱል አንተም ስራን ሰርተ ታስረክባለ ገንዘብንም ታገኛለ ሙዚቃን በየከፍለ ሀገሩ ሁሉ ይዳረሳል እንዲሁም ሌሎች ዓለም ላይ አሁን እኮ የማዳረስም አሁን እኔ ገርመኛል አሁን ሰበበን እዚህ ሀገር ውስጥ ያልሰማ ሰው ማት ሁሉ አለ እንግዲህ ነጠላ ዜማ ወጥቼ የሰማው ወዶታል ያልሰማልኝ ሳያሳዝነም ደክም ሰርተ እንዴ እና ሳይሰማ ከቀረ ያሳዝናል ድካም ነው ግን ደግሞ ዘፋኝ አይተኛም ሁሉ ጊዜ መስራት መልፋት አለበት ስሜትም ነው ሰውንም ያስደስት ከኖርክ አንድ ነገር አዲስ ነገር ሁሉ ጊዜ መስጠት አለበት ህዝቡ ዝም ብለው ሁሉ ጊዜ በድሮ ዘፋኝ ብቻ ሰምቶ መኖር የለባቸው ግን ለዘፋኙ በጣም ጉዳት ነው በጣም ትልቅ ጉዳት ላይ ነው ያለው ዘፋኝ በጣም ግን ማንን ይመለከታልሽ ታስቢያለሽ ይሄ ችግር እንደው ስፔሲፊክ እናርጋው ብለን መልሽ አርቲስቱን ነው ወይስ የሙዚቃ ዲስትሪቢዩት የሚያደርጉት መልሽ አሁን ኤሌክትራ የለም እንደውም ፈርሷል ተባለ ምን ያድርግ እየተሰረቀ ኮፒ እየተደረገ ኮፒራይት ነው ይባላል ኢሹ ትልቁ አዎ ሰው ያባዛዋል ወዲያው የቴክኖሎጂው ለዘፋኙ ብዙ አንዳንድ ነገር ላይ ጥቀማለው ብዙ ነገርን ጎድቶበታል ግን ተጎዳ አሁን ገባ ስቱዲዮ ሄደህ እንደ ድሮ ቢሆን አንድ ዘፈን ለመቅዳት ስንት ሰዓት ተፈሽቶ አንዷ ዘፈን ራሷ እስክትቀዳ ስንት ጊዜ ተፈሽቶ ነው ሙሉ ዘፈን የሚቀዳው በመሐከል ላይ አንድ ስተት ካለ እንደገና ነው ያሁኑ ጊዜ ግን ደግሞ እንኳን ሙሉ ዘፈን አንድ ጊዜ ሊቀዳና ትንሽ ስተት ስትኖር በመሐከል ገብተህ ድምጽን አስተካክለህ አጥልሎልሃል በዘፈን ኮፒ ደግሞ ይኸውልህ ስለዚህ በሁለቱም ነው ቴክኖሎጂ አደገው እና ያስቸግራል ለዘፋኝ 10 ዘፈን ለማውጣት እንዴት ተደክሞ ወሰለ የሚሰራው ስራው ፕላስ ውድም ነው ደግሞ ውድ ነው ደራሲው በውድ ሸጦል በውድ ተገዝቶ
ተቀናብሮ አንተ ለክመበት እንደዛ ከወጣ በኋላ ማሳተሚያው ሚክሲንግ ምን ሁሉ አለ ያ ሁሉ ነገር ተሰርቶ መጨረሻ ላይ እንደዛ ሲሆን ተስፋት ቆርጣል። ለምን ብዬ ነጠላ ዜማ ለምን አላወጣም? በቃ እኔ ሙሉ ዘፈን ሰርቼስ እንደዚህ ቆነ ምን ዋጋ አለው የማለት ደረጃ ላይ እየደረሰ ነው ዘፈን። ከቅርብ ጊዜ ወዲህ ምን መጥቷል መሰለሽ? እርግጠኛ ነኝ በእናንተ ጊዜ አልነበረም የሰው ዘፈን ኢሚቴት አድርጎ ዘፍኖ ሀብታም መሆን ወይም በየአገሩ ኮንሰርት መስራት። አሁን ግን በደፍረት እየተሰራ ሰው እየከበረ ነው ያለው። ይሄ እንዴት ታየዋለሽ? ትክክል አይደለም ያንድ አሁን በነገራችን ላይ እንደራሲውም እኮ መብት አለው መጠየቅ። አዎ አትችልም ዝም ብለህ መስፈር። አዎ ከሰሞኑ እንደውም ኤፍሬም ያወጣውን የሚያወጣው አዲስ የሚያወጣው ላይ የይልማ ገብረአብ እውነት ነው። አዎ ለከገር ነበር ወደ ብቻ ተከፍሎታል ለደራሲው። ለደራሲ ይከፈላልና ደግሞ እውነትም ያንደን ሰው ዘፈን ራሱ ባለሙያው ዘፋኙ በዘፋኙ እንደተወደደ ዘፋኙ በህይወት ይያለ ዘፋኙ ቢዘፍነው ነው የሚያምረው። በእኔ ይያለውን በህይወቴ እንዴት ሌላ ሰው ዘፈኔን ይዘፍናል? ስትሞት ደግሞ ማስታወሻ ይሆናል። እኔ ብዙነሽ በቀለን ዘፈን እንደዘፈንኩላት እሱ ለምሳሌ የተረሳ ዘፈን ከሆነ አንስተ እንደገና የሷንም ክብር ጠብቀህ ስለሷም እየተናገርክ ታስተላልፋለህ መልእክት ለትውልድ ደግሞ ያ ዘፈን ይነሳል እንዲሆን እንደሆነ ያምራል። እንጂ በራስ ቆመ በህይወት ሌላ ሰው መጥቶ አንተ ደከምክበትን አንተ ተወደድክበትን በህዝብ ሌላው መጥቶ ሲዘፍንብህ ሲወስድብህ ዝርፊያ ነው። እሱም ቀሚያ ነው ነውር ነው። የኩኩዬ እንግዲህ እንደሰማሁት ደግሞ አንቺም የድሮ ዘፈኖችሽን ድጋሚ ልትጫወቻቸው ነው እውነት ነው? አዎ አስባለሁ። እንደሱ አስባለሁ። ገና ነኝ እንግዲህ ቢሆን ጥሩ ነው ማስታወሻ ይሆን ነበረ። አዎ አስቤያለሁ። ከሮሃ ባንዶች ጋር ለመስራት አስቤያለሁ እነሱ ስለሰሩት ድሮ። ምክንያቱም ሰላም እዚህ ነው ያለው። ሰላሚ ነው። እነ ጆቫኒና ዳዊት ፍሩዛ ስላሉ ሰጥቻቸዋል ኦልሬዲ የድሮን ሲዲ ተስማምተንበት የሚፈለገውን ዜማዎች ተሰብስበው እነሱ ጋር አሉ። እንግዲህ የሚቀጥለው ጊዜ እሱን ለመስራት ሀሳብ አለ። ኩኪ መንዙማ ትወጃለሽ እንዴ? አዎ ደስ ይለኛል። ታዳምጫለሽ ይባላል። አሁን አላዳምጥም ግን ድሮ ምንድህ ሲዘፈን የምሰማው ነገር ነው ሆነ ብዬ አሁን አላ ባዳምጠው ደስ ይለኛል። አጋጣሚ ማን ነገር እንዲህ ብሎ ከባድ ነው። አላዳምጥም ግን በጣም ደስ ይለኛል። በጣም ነው የምወደው ደስ ይለኛል። ታዳምጪ ትወጃለሽ ነው ገረመኝ። አላዳምጥም ካሉ ግን ባዳምጠው የምወደው ነገር ነው። አዳምጬ ግን አውቃለሁ ብቻ እንደዚህ ወዳለሁ አዳምጣለሁ ብያለልም ስላልሆነ ነው። አንድ ከበድ ያለ ጥያቄ ልጠይቅሽ። እስከ ዛሬ በኢትዮጵያ ምን ልታመጣብኝ ነው? የሙዚቃ ኢንዱስትሪ ውስጥ ላንቺ በጣም ድንቅ የሆነ ስራ የማን ነው? ምን የሚለው ዘፈን ነው? ውይ እኔ አንድ ነገር ብቻ የምወድሰው አይደለም ብዙ ነው። እንደው ምንሽ ነገርም እንደው ለሌናው እኔ እንደ ትዝታ የምወደው ዘፈን የለም። በጣም ነው ደስ የሚለኝ ትዝታ። የራሴ ደስ ይለኛል፣ የበዛ ወርቅ ደስ ይለኛል፣ የማህሙድ ደስ ይለኛል። ትዝታ ራሱ ትዝታ ዘፈን ትዝታ ዘፈኑ ነው ወደዋለሁ። ትዝታ ለብቻው ነው ትዝታ። መነገራችን ላይ ይሄን በጣም ብዙ ሰው ይሳሳታል። ሁሉ ስሎ ዘፈን ትዝታ ይባላል። ያ ለስላሳ ዘፈኖች ናቸው። ትዝታ ለብቻው ትዝታ ነው። አዋክ ልዩነቱ ብዙ ሰው እንዳንተ ይሳሳታል። እንዴ አልሳሳትኩም እኔ እኮ ልክ ማለት ምንድን ነው እስኪ ልጠይቅ፣ ትዝታ እንዴት ነው? ትዝታ ለብቻው አንድ ዘፈን ነው። ግን ብዙ ሰው ስለ ዘፈኖች ሁሉ ትዝታ ነው የሚለው። አንዳንድ ሰው ይላል ትዝታ ለብቻው ዘፈን ነው። ለስላሳ ዘፈኖች ናቸው ሌሎቹ። አንቺ ሆይ ያለ አምባሰል አለ፣ ያ ትዝታዎች አይደሉ። ራሱን የቻለ ነው። ለስላሳ ዘፈኖች ራሳቸው ነው ይችላሉ። ስም ያላቸው እንዳንባሰል ትዝታቸው የለስ። ስለዚህ ይሄ ስሎስ የሚባለው ነው ያልሽው? ስሎ ናቸው። ለስላሳ አይደለም እንዴ ስሎ በእንግሊዘኛ እኮ? ለስላሳ ነው የሚባለው እንዴ? ለስላሳ ዘፈኖች በአማርኛ ለስላሳ ያሉ ዘፈኖች ይባላሉ። ትዝታ ትዝታዎች የትዝታ ትዝታዎች ለማለት ነው እንጂ ቅኝታቸው አንባሰል ሌላ ነው። አንቺ ወይ ባቲ የተለያየ ነው። ከትላንትና ደግሞ እንግዲህ ጓደኛሽ ሰይፉ ፋንታውን በትልቅ
ተለቀ ባለ ድግስ ተሞሽሯል። ለሱ መልክታለሽ እንዴ? በጣም ሰይፉዬ እንኳን ደስ አለ ያለም ያድርግልህ። አዲስ አበባ በኖር ኖሮ ማልቀርበት ነገር ነበር፣ በጣም ደስ ይለኝ ነበር። አይቻለሁኝ ደሞ በጣም ነው ደስ ያለኝ። ወድጄልሃለሁ። እግዚአብሔር ይባርክህ። መልካም ጋብቻ ያርግላችሁ። ሚስትህንም ሳምልኝ እስከማያት ድረስ ሰላምታይን ስጥልኝ። እንግዲህ ኩኩዬ በሌላው ዓለም የሚደረገው አሁንም ከሰሞኑ ደግሞ ኢትዮጵያ ውስጥ የተጀመረ ነገር አለ። ምንድን ነው የሚደረገው? እዚህ ሀገር ለምሳሌ እነዚህ አርቲስቶች እውቅናና ገንዘብ ሲኖራቸው የሂውማኒታሪያን ስራ ይሰራሉ ለህዝብ። ምክንያቱም ከህዝብ አካል ነው እነሱ የሚወጡትና ለህዝብ እርዳታ ምናምን ያደርጋሉ ወይም ያስተባብራሉ። ወደ ኢትዮጵያ አስተመለሽ እንደውም እንደ ምሳሌ ከሰሞኑ አርቲስት ሰለሞን ቦጋለ በጣም ትልቅ ስራ ሰርቷል። ይሄ ብዙ ያልተለመደ ነው። ያንቺን ግን ሰማኝ ኩኩ፣ የሆነ ቸርች ሄደሽ አንድ ሰው የሚያደርገውን ነገር አይተሽ ካረዳው ብለሽ ያደረግሽው የሆነ ደስ የሚል እንቅስቃሴ ነበር። እስቲ ግለጭልን። አዎ፣ ይኸውልህ አሁን የሰለሞን አይነቱ በጣም መታደል ነው። ከራስ አልፍ አሳልፈ መስጠት ነው። ያ ብዙ ሰው ላይኖረው ይችላል። እሱ የታደለ ነው። በጣም በጣም ደስ የሚል ስራ ነው የሰራው። በጣም የሚመሰገን ልጅ ነው። ደግሞ በትንሹ ደግሞ የምንችለውን ለማድረግ ወደኋላ ማለት የለብንም። አሁን እንዳልከው የቤተ ክርስቲያኑ አይነት እኔ ጻድቃኔ ማርያም ሄጄ ሳይ አንድ ሰው የተወሰኑ ሰዎች እየረዳ እዛ ባለው አቅም እየታገለ ለእነሱ እርዳታ ይሰጣል እና አስጎበኘኝ። ነስቲያቸው ብሎኝ ጠየቅኩኝ። እነሱን ሄጄ የታመሙ ሰዎች ነበሩ፣ ጠየኳቸው፣ አየሁኝ፣ ነገረኝ። ደግሞ እዚች ጋር ዳቦ የመጋገሪያ ቤት ቢኖር እንዴት ጥሩ ይሆን ነበር፣ እንደዚህ ብሎ ሀሳቡን ሲያካፍለኝ እስቲ የምችለውን ላደርግ ነው ያልኩት። ምንም ቃልም አልገባሁለትም። ግን እግዚአብሔር ደግሞ በማላስበው ቀን ነው ያስመለከተኝ። በልቤ ውስጥ እንዳለ ነው ይሄ ነገር። ስዊድን ሀገር ኮንሰርት ነበረኝ እና እዛ ሄጄ ስዘፍን አናውንስ አደረግኩኝ። እንደዚህ ለችግረኛ መርጃ ነው እና የበረሃ ስደተኛው ሲዲ ወጥቶ ነበር እና እችን ሲዲ እባካችሁ የምትችሉትን ያህል እችን ሲዲ የነጻ ሲዲ ነው፣ በነጻ ነው የምሰጣችሁ። የምትፈልጉ ግን እርዳታ ስጡ፣ ለእንደዚህ አይነት ጊዜ ያስፈልጋል፣ እንደዚህ ለችግረኛ የሚውል ነው አልኳቸው። ይገርምሃል፣ ሁሉ ሰው ነው ደስ ብሎት የሰጠኝ። ሁሉ ሰው ያንን ገንዘብ ወሰድኩኝ፣ ሰጠው። ፍላጎታቸውም ተሞላች፣ ነገር ተገዛች። አዎ። እና እንዲህ አይነት ነገር ብናስብበት እምቢ አይልም ሰው፣ እጁም ይዘረጋል። ለዘፋኝ እምቢ አይልም። በዚህ ላይ ችግረኛን ለመርዳት ሁሉ ሰው ምለ 10 ብር 20 ብር ለአንድ ሰው ብዙ አይደለም። እንደው እንዲህ የሚገፋፋው አቶ ነው እንጂ ያደርጋል። አንድም ብር ብትሆን ገንዘብ ናት። በኢትዮጵያ ብር ሲመነዘር ሲጠራቀም ብዙ ነገር ይሰራላቸዋል። እና ያንን እያንዳንዱ አርቲስት አሁን ሲዲውን ቢሸጥላቸው በሚችለው መንገድ ከራሳችን አይደለም እኮ በቃ ትርፍ ነገር ነው፣ ግን የማሰብ ጉዳይና የማሰባሰብ ነው። ያንን ካረግን ትንሽ ሰው እንኳን 5 ሰው 6 ሰው ብርድ ልብስ ማልበስ ቀላል አይደለም። እና ያንን ደስ የሚያሰኝ ነገር ነው። መቼም እኔም አደርጋለሁ እስካለሁኝ እስከምችለው ድረስ ሌሎቹም ቢያደርጉ ጥሩ ነገር ነው። በጣም አሪፍ። ይሄ እንግዲህ ትልቅ ለአርቲስቶቻችን ትምህርት ይሆናል ብለን እናስባለን። እንግዲህ ኩኩዬ የነበረን ጥያቄ ይሄን ይመስል ነበረ። ግን በመጨረሻ እንግዲህ ለህዝቡ ማስተላለፍ የምትፈልጊው ይሄ ወይም ቀረ የምትይው ነገርም ካለ እንግዲህ እባክሽ። በጣም ነው ደስ ያለኝ ከእናንተ ጋር መጥቼ ሀሳባችንን ስለተለዋወጥንና ይህንን ለህዝብ ማስተላለፍ ስለቻልኩኝ እስካሁን ድረስ የጠየቃችሁኝ ጥያቄ ሁሉ እንዲተላለፍልኝ እናንተም ደግሞ ኢትዮቲዩብን በጣም አድርጌ አመሰግናለሁ። የኢትዮጵያ ያለውንም ህዝብ እዚህም አሜሪካ ያላችሁ እንዲሁም አውሮፓ በዓለም ላይ ሁሉ ያላችሁ ኢትዮጵያዊኖች ሁሉ እወዳችኋለሁ።
ሁሉ ግዜ በእናንተ ነው እምኖረው ከእግዚአብሔር ቀጥሎ እና እኔ ደግሞ እስከ ሁሉ ግዜ እንዳስደስታችሁ እግዚአብሔር እድሜና ጤናን ይስጠኝ እላለሁ። እኛም እንግዲህ የኢትዮ ቴሌቪዥን ካቾች ከድምጻይት ኩኩ ሰብስቤ ጋር ያደረግነው ቆይታ ይሄን ይመስል ነበር። እጅግ በጣም አድርገን እናመሰግናለን ኩኩዬ። Thank you.